ማልኮሜክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ሰበር ዜና። መከላከያ ሰራዊት መቀሌን ሙሉ በሙሉ ተቆጣጠረ። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ መከላከያ ሰራዊት መቀሌን ሙሉ በሙሉ መቆጣጠሩን አረጋገጡ። የመከላከያ ሰራዊት ባካሄደው ዘመቻ ንጹሃን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት መቻሉን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ገጻቸው ገልጸዋል። ዶክተር አብይ አህመድ አክለውም ይህም ብለዋል። የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ህዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል። ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጭ ያለው የትግራይ ህዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርጓል። ይህም የሰራዊቱን ድልና የጁንታው ሽንፈት አፋጥኖታል። ስግብግቡ ጁንታ በየትኛውም መመዘኛ ለትግራይ ህዝብ አይመጥነውም። የትግራይ ህዝብ ከእውነት ጋር በመቆምና የጁንታውን እኩይ አላማ በመጻረር ከቀበሌው ቀበሌ፣ ከዞን ዞን፣ መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷል። ለዚህም ከፍ ያለ ምስጋናዬን አቀርባለሁ። ጁንታው በሸሸበት ከተማና አካባቢ ሁሉም የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመ ሄዷል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል። ጁንታው እኔ ከሞትኩ ብሎ ያፈረሰባቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ህዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል እገባለሁ። በዚህ ዘመቻችን ንጹሃን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት ተችሏል። ውድ የሀገራችን ህዝቦች እንኳን ደስ አላችሁ፣ እንኳን ደስ አለን። የምክትል ጠቅላይ ሚኒስትሩ ደመቀ መኮንን መልእክት እነሆ። ዛሬ በሀገር መከላከያ ሰራዊታችን በሳል የውጊያ ጥበብና የትግል ወኔ የህወሓት ጁንታ ቡድን የከተመባትን የመቀሌ ከተማ ሙሉ በሙሉ ተቆጣጥሯል። በክልሉ መንግስት በጥንቃቄና በፍጥነት እየወሰደ የሚገኘው ህግ የማስከበር እርምጃ በስኬት ታጅቦ ወሳኝ የድል ምዕራፍ ተቀዳጅቷል። ለዚህ ዘመን ተሻጋሪ ድል ላበቁን ለጀግናው የመከላከያ ሰራዊታችን፣ ለአማራ ክልል ልዩ ኃይልና ሚሊሻዎች ታላቅ ምስጋናና ክብር ይገባቸዋል። በዚህ ህግ የማስከበር እርምጃ በኢትዮጵያዊነት ላፍታ ለማይደራደረው የትግራይ ክልል ህዝብ ለመከላከያ ሰራዊታችን ብርቱ ደጀን በመሆን ለተጫወተው ታሪካዊ ሚና ልዩ ክብርና ምስጋና ይገባዋል። በመቀጠል የጁንታውን ቡድን አድኖ ለህግ የማቅረብ ተልእኮ በተቀጣጠለው የድል ስሜት እስከ መጨረሻዋ ሰዓት ተጠናክሮ ይቀጥላል። መንግስት በደረሰበት ወሳኝ የድል ምዕራፍ ዜጎችን ከጥቃት የመጠበቅና የመከላከል ተግባሩን በጥንቃቄ በንቃትና በኃላፊነት ስሜት የሚወጣ ይሆናል። በቀጣይ በትግራይ ክልልና በአካባቢው ፍጹም ሰላምና መረጋጋት እንዲሰፍን አስፈላጊውን ሁሉ በመንግስት በኩል ተፈጻሚ ይደረጋል። በአጭር ሂደት በትግራይ ክልል በጁንታው ቡድን ሴራ የፈራረሱ መሰረተ ልማቶችን መልሶ የመገንባትና የማቋቋም እንዲሁም በሂደት በክልሉ ዘላቂ ሰላምና ልማት የማረጋገጥ ስራዎች በትኩረት ይከናወናሉ። በጠንካራ የአመራር ጥበብ የተመራው ህግ የማስከበር እርምጃዎችን መሪ ዓላማ የጁንታውን ቡድን ካለበት ለቅሞ ለህግ ማቅረብ ተልእኮ በመሆኑ አሁንም እስከ መጨረሻው ድረስ ለዓላማው የተሟላ ተፈጻሚነት የትግራይ ክልል ህዝብ ወንጀለኞችን ከተደበቁበት ፈልፍሎ የማጋለጥ ታሪካዊ ኃላፊነቱን እንዲወጣ ጥሪዬን አቀርባለሁ። አለገና ኢትዮጵያዊነት ያሸንፋል። የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን መልእክት ነው።
ተያያዥ በሆነ መረጃ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፊ መሐመድ የመከላከያ ሰራዊት መቀሌ ከተማን መቆጣጠሩን አስመልክቶ የተሰማቸውን ደስታ ገልጸዋል። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፊ መሐመድ የመከላከያ ሰራዊት ባስመዘገበው ታሪካዊ ድል የሶማሌ ክልል ህዝብና መንግስት የተሰማውን ታላቅ ደስታ ገልጸዋል። ይህ ድል ከማንም በላይ በህወሓት ለተጨቆኑ ኢትዮጵያውያን ትልቅ ትርጉም ያለው ነው ያሉት አቶ ሙስጠፊ በተለይ የሶማሌ ክልል ህዝብ የስቃዩ ገፈት ቀማሽ በመሆኑ የሰራዊቱ ድል ድላችን ነው ብለዋል። ምክትል ርዕሰ መስተዳድሩ አቶ ሙስጠፊ መሐመድ በተለይ ለኢቲቪ በላኩት የደስታ መግለጫ ጠቅላይ ሚኒስትር አብይ አህመድ ለሰጡት ታላቅ አመራርና መከላከያ ሰራዊት ለፈጸመው ገድል ምስጋናቸውን አቀርበዋል። በተያያዘ ዜና በህገ ወጡ የትህነግ ቡድን ታግተው የነበሩ የመከላከያ ሰራዊትና የፌደራል ፖሊስ አባላት አምልጠው ወደ አማራ ክልል እየገቡ ነው። የትህነግ ህገ ወጥ ቡድን ታግተው የነበሩ የመከላከያ ሰራዊትና የፌደራል ፖሊስ አባላት አምልጠው ወደ አማራ ክልል እየገቡ ነው። በትህነግ ወታደራዊ ቡድን ታግተው የነበሩ የሀገር መከላከያ ሰራዊት ሰሜን እዝና የፌደራል ፖሊስ አባላት በሰሜን ጎንደር ዞን በየዳ ወረዳ መግባት መጀመራቸውን ወረዳው አስታውቋል። የበየዳ ወረዳ አስተዳዳሪ ታደገኝ ውባየው በስልክ ለአብመድ እንዳስታወቁት ካመለጡት ወታደሮች መካከል 606 የትግራይ ክልል ወሰንን አልፈው በየዳ ወረዳ ልዋሬ ቀበሌ ገብተዋል። የሰራዊት አባላት በረሃብ ተጎድተውና ተጎሳቁለው ተከዜ ወደ ወረዳው መድረሳቸውንና የተወሰኑ አባላትም በረሃብና በድካም ህይወታቸው ማለፉን አቶ ታደገኝ ተናግረዋል። ወረዳው የመሰረተ ልማት ችግር ያለበት በመሆኑ የመከላከያ ሰራዊትና የፌደራል ፖሊስ አባላቱን ተቀብሎ ከልዋሬ ወደ ደባርቅ ለማጓጓዝ የተሽከርካሪ እጥረት መኖሩን የገለጹት አቶ ታደገኝ መንግስት አስቸኳይ ድጋፍ እንዲያደርግም ጥሪ አቀርበዋል። ወረዳው በቻለው አቅም ለደረሱት የዕለት ምግብና የህክምና እርዳታ እያደረገ እንደሚገኝም አስታውቀዋል። የበየዳ ወረዳ ነዋሪዎች የደከሙ የሰራዊትና የፖሊስ አባላቱን ተሸክመው ወደ ቀበሌው እያደረሱና ምግብ እያቀረቡ መሆኑንም ጨምረው አመልክተዋል። Malcolm X Video Video Facebook Instagram በዚህ ተረጋጋችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ።